ሁሉም ማሟቸዋል ከውጭ ጭቅጭቅ ቤትም ጭቅጭቅ በድብርት ተይዞ ባይምሮ መጨነቅ ሁሉም ማሟቸዋል በውል እንዲታወቅ ያን ያዝ ያን ለቀቅ ከተደናበሩ ሰዎች ከተጓዙ እየተናገሩ ትርጉም የለሽ ቃላት ከቀበጣጠሩ ታዲያ ምን ይባላል ነው እንጂ ታመዋል በሚሆን በማይሆን ካሉ ቆጣ ቆጣ ከዚህ ከዚህም ከዚያችም ከቤት አዚም ከያዛቸው ከቤት ማያስወጣ ሙዚቃ ከሰሙ 24 ሰዓት ቲቪ ካልተዘጋ ለመብላት ራት ታዲያ ምን ይባላል ግድ የለም ታመዋል ቤተሰብ ሸሽተው ቡና ቤት ካመሹ አረቄ እየጠጡ ከተበለሻሹ ከውጭ ሌላ ለምደው ትዳር ካቆሸሹ እነዚህ ጭራሹን ልብሳቸውን ጥለዋል እጅጉን ባያሌው ታመዋል የሰሩበትን ሁሉ ገበያ ካወጡ የሰው ቅራቅምቦ ሸምተው ከመጡ ለምን ነው ሲሏቸው ቀድመው ከተቆጡ እኒህም ታመዋል ቢያስቡ ይሻላል ከምክክር ይልቅ ከቀደመ ለቅሶ ያለፈን ካኘኩ መልሶ መላልሶ ይቅርታ ካላሉ ሌላውን ታግሶ እንግዲያስ ታመዋል ሌላ ምን ይባላል በቀጠሯቸው ላይ ከጮሁ ያላግባብ ከተስገበገቡ ውስጥ ለውስጥ እንደባብ ከተስለከለኩ ውስጥ ለውስጥ እንደባብ ዘርን ከቆጠሩ ካከሩበት ቀለም እኒም እንደነዚያ ፈጽመው ታመዋል ሐኪም ቤት ቢሄዱ ቢታዩ ይሻላል ገዘብ ሞልቶ ተርፎ ሁሉን ነገር አይተው ተፈር ለመጎብኘት ሰማዩ ሲያምራቸው ሰራተኛ ቀንስ ትርፍ ያስፈልገኛል ተፈር ይሄዳለሁ በቁም ይሻለኛል እያለው የሰምደውም በቀሰም ከሳቡ ለሚፈታው ሁሉ ቤት ምንም ካላሰቡ እንዲያው ለትርፍ ብቻ ከተስገበገቡ እኒህም ታመዋል ሌላ እንዳታስቡ እኒህም ታመዋል ሌላ እንዳታስቡ እውነትም ታመዋል ታዲያ ምን ይባላል ይህን አደርጋለሁ ያንን አደርጋለሁ በማለት አምታተው ለስልጣን ከበቁ ሰርተው ያገኙትን በግብር ከነጠቁ እነዚያም ህዝብን ንቀው እሺ ቆይ ካሉ ራብ ለሚውጠው ጥይት ካስከተሉ በሽተኞች እንጂ ሌላ ምን ሊባሉ ታመዋል እንዲህም አያጠያይቅም ህመም ሀብታም ድሃ ለይቶ እኮ ያውቅም በጣሙን ይገርማል ልጆችም ታመዋል ተማሪው ስሏቸው ምክንያት ካበዙ ከተበሉ ሲሏቸው ከተጥመዛመዙ ሰለጠን መስሏቸው ለሱስ ከተገዙ ፈረሱን ከጋሪው ያስቀደሙ ለታ ህመም ብቻም አይደል ይህ ነው ዋነኛው ሞት ሌላ ምን ይባላል ልጆችም ታመዋል ህዝበ ክርስቲያንን የሚከፋፍሉ ሐሰት የሚሰብኩ ለገንዘብ ያደሩ ነገር በማዛመም ለስልጣን የዋሉ የነዚህ ጭራሽ ህመሙ ከባድ ነው ከንሳ በቀር መድኃኒትም የለው እግዚአብሔር ካራራ ቤታቸው ሲኦል ነው በሰውነት መሃል ደረጃ እየሰሩ ሰውን በወርቅ ሚዛን በባንክ ሲሰፍሩ ከፍዝቅ ለማድረግ ስም እየፈጠሩ አዋቂና ሀብታም ደሃና ደንቆሮ በአመድ ተንከባላይ ነዋሪ ተንቀባሮ አንዱ አእምሮ ቢስ ሌላው ባለ አእምሮ አንዱን መልከ መልካም ሌላውን ዝንጀሮ የሚሉ አስቃባጮች እነሱም ታመዋል ሰውን በሰውነት መመልከት ትተዋል ከሁሉም ይገርማል መምህራን ታመዋል ማርክ ሎው ቆንጆ መግዣ ተጠቅመዋል የብዙ ቆንጆዎችን ባስፈሰሰዋል አደባባይ ወጥተው ከሰው ተወዳድረው መውደድ ሲያቅታቸው ክፍልና ጽፈት ቤት ሲሆን ገበያቸው ታመዋል ጊዜያዊ እርካታ ሙያን ከልሰዋል ስራቸው ተረስቶ ምንነታቸው ጠፋ ማርክ ከኪስ በመዝገን ሲያደርጉ ጠለፋ የታመሙ ናቸው የሌላቸው ተስፋ መቅደጃና መርፌ በሆድቃ ከረሱ ስራው አልቋል ብሎ ቆዳ ካለበሱ ይህ ህመም ነው እንጂ ምንድን ነው መንፈሱ ዶክተሮች ለውጥ የሚያድን መድኃኒት የሚያሽል ከመረጡ ለኢንሹራንስ ጥቅም ሙያን ከለወጡ አዳኞች ታመዋል ኧረ ምን ውቅጡ ማረፍ ያለበትን ስቃይ ካራዘሙ መኖር ያለበትን ሀቅም ካዳከሙ ፋርማሲውን እንጂ ህዝቡን መች ጠቀሙ እነዚህስ ቢሆን ስራ መሪዎቹ ቀጣሪ አባራሪ ወሳኝ ተባዮቹ ጉቦ መቀበል ለጾታ ሲያዳሉ እንጀራ ፈላጊን ቆንጆ ሲያባብሉ በምንስ መስፈሪያ ጤነኞች ሊባሉ እኒህም ታመዋል በስልጣን ሰክረዋል
ከሁሉም ከሁሉም የዳኞቹ ይባስ ፍርድ በሐቅ ሆኖ እንዳይቀለበስ መለው ተገዝተው ቆጡ በኋላ በአምላካቸው ፊት ህዝብ እንዳይጉላላ ፍርድን ካጣመሙ በአማላጅ በጉቦ ታመዋል ነው እንጂ ሌላ ምን ታስቦ በህርድ ወንበር ላይ ጥቁር ካባ ለብሰው ወጥተው ጉብ ሲሉ በግርማ ተሞልተው ፍጹም ማያዳሉ ይመስላሉ ለሰው ከጀበላ ዳኛ እንደሚሉት ሁሉ ነገርን አጣመው ላንዱ ከፈረዱ ጥቅም ጨፍኗቸው ሌላውን ከጎዱ የምን ህመም ብቻ አይደሉም ያበዱ ሟችን ደግመው ገለው ገዳይን ካዳኑ ቢያማቸው ነው እንጂ ምኑን ጤና ሆኑ የዚህ ሁሉ ህመም ምንድነው መነሻው እስከዛሬ ድረስ ማንም አላወቀ የስነ ልቦና ተመራማሪዎች እነሱም እንዲሁ ሌሎች በሽተኞች ደንብ ነው ኖርማል ነው ይሉናል ህመም ደንብ ከሆነ እኛስ ምን ተርፈናል እንዲያስተውት መላው ዓለም ታሟል ከሰው ልጅ አንድ ሳይቀር መላው ከታመመ ታሟል የሚለው እሱ እንዴት ከረመ እሱም እኮ ታሟል ደህና ነኝ መስሎታል ያለ መተመሙን ማን ይመሰክራል በወቅቱ በሽታ ሁሉ ራሱ ዞሯል ከመሬት ተነስተው ሁሉም ታሟል ካለ አልታመመ ያለው ብቻውን ከሆነ በአመለካከቱ ሁሉን ካሳመመው ነገር ሲገለበጥ ታማሚው እሱ ነው እሱም ከሁሉ ውስጥ አንዱ ስለሆነ ከእርሱ በቀር ሌላው አልታመምንም ካለ ታመዋል የሚለው በሽተኛ ሆነ ዋው መሬት እንኳን ሳትቀር በጠና ታማለች እንደ ማዞርና እንደ እብደት አድርጓት በገዛ አንዝርቷ ላይ ትሽከረከራለች ወይ ርቃት ትርቅ ወይ ደርሳ ትጣበቅ ለዘላለሙን ዙራ ፀሐይን ስትሞቅ ታሳስበኛለች አንድ ቀን እንዳትወድቅ ደግሞ ይባስ ብላ እርግማን በኋላ ከእርግማን በኋላ ታበቅል ጀመረች ሸዋ ሚካላ እንዲህ ነው የሚሆን እግዚአብሔር ሲጣላ የሷማ በሽታ ስንቱ ተዘርዝሮ የሰው ይበቃናል ምን ይሰማ ጆሮ መነሻውንና መድኃኒቱን ጭምር ጌታ እንደዚህ ብሏል ስለዚህ ሲናገር አዳምን ፈጥሬ ወዳጄን አክብሬ አድርግና አታድርግ በግልጽ ተናግሬ መልካም ቦታ ሰጠሁ ምግብን ጨምሬ እኔን ማክበር ትቶ ቃሌን መታዘዝ ሚስቱን የሰማለት መጣበት መዘዝ ከዚያ ጊዜ ወዲያ እኔም ተቆጥቼ ሁለቱን አባረርሁ ከሄደን አውጥቼ ጥረህ ግረህ አልኩት ምድርን ሰጥቼ ቀድሞት የወረደው ከክብር ስፍራው እንኳን ደህና መጣህ ብሎ ተቀበለው እግዚአብሔር ርሳኔ ሻላሃለሁ በምድር እንድትከብር እፈቅድልሃለሁ አንተ ብቻ መነኝ ለኔም ስገድልኝ የገባሁትን ቃል ፈጽማለሁ ከዚያ ጊዜ ወዲያ መሬት ተረገመች ሹሃሚ ካላ አረማ በቀለች ለአዳምና ሰይጣን መኖሪያቸው ሆነች መልፋት መድከምና በወዝ ብቻ ያዳም ሙሉ ጸጋ እንደጉን በነነ ነገር ግን ልቶው ልቤ ስላልቻለ በልጄ ስጋ ደም ዋጋ ተከፈለ ሚስቱንም ረገምኋት ምጥ እንዲያይልባት መልሼ አዘንሁላት ቃልም ገባሁላት ዋላ ከልጅ ልጅሽኔው ተወልጄ ውዱን አንድ ልጄን ከሰማይ አውርጄ ከድንግል ማህፀን በስጋ ሶልጄ ዘርሽን ከሲኦል ከፍርድ አድናለሁ የሚያምነውን ሁሉ ታደገዋለሁ በአብሰኮናም ሲነክሰው ቆይቶ ልጄም ራስራሱን ረግጦና መጥቶ ዘርሽን ያድናል የመስቀል ሞት ሞቶ ዘርሽ ይፈወሳል ከሞትም ይድናል ሰይጣን ከነጭፍራው ገሃነም ይወርዳል በስጋ በመንፈስ መታም ይቀራል እዳ የከፈለው ኢየሱስ ከፍ ይላል ችግርና ጉምጃት ክፉ ሐሳብ ሁሉ በአማኞች ቁጥጥር አደብ ይገዛሉ ባንዱና በልጄ በአማኑኤል ስታምኑ ያካል ጉስቁልስና ከነ ጉስቁልና ከነ ምናምኑ ፈውስ ይሁንላችሁ በእምነታችሁ ጽኑ ከዚያ ጊዜ ወዲያ እንደዚህ ይሆናል ያመነው በሙሉ በፊቴ ይከብራል ልክ እንደ ፈቃዴ ባምልኮ ይኖራል እኔው ብርሃኑ ነኝ ፀሐይ አሻው ውሃ አጠጣዋለሁ ከወንዝ አርያም ሞትና በሽታ ስማቸው ይረሳል ጸጋዬ ብቻውን መድኃኒት ይሆናል ድካምና ዝለት ይሆናሉ ተረት እኔን ማየት ብቻ ይሆናል ጉልበት መግባት መጋባት ልጅ መውለድ ማሳደግ መዋተት ለኑሮ መጣጣር መቃረም መዋገት በገዦች መዋከብ በሰይጣን መከበብ ከዚያ ጊዜ ወዲያም አይኖርም ክርስቲያን አታስብ በጸሎት መለመን መለማመጥ ቀርቶ ከኔ ጋር በመሆን መንፈሴን ተሞልቶ ማመስገን ብቻ ነው ለዘላለም ጸንቶ አሜን አሜን